بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وبعد እንግዲህ ባለፈው ክፍል ላይ የኢማን ወንድመቶቼ ስለ እርዝ የመጡ ማስረጃዎችን እየተመለከትን ነበር ያቆም ነው አሁንም ኢንሻአላህ ከዛው እንቀጥላለን ማለት ነው ይሄ በጣም ወሳኝና አሳሳቢ ነጥብ ነው በቀላሉ ልናልፈው የሚገባ ባለመሆኑ የተነሳ ነው እንግዲህ እርዝ ላይ የመጡ ሐዲሶችና ማስረጃዎችን ተመልክተናል ባለፈው በተለይ ያቆምንበት ሐዲስ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ሩወይፊዕን የላኩትን መልእክት ተመልክተን ነበር ያቆም ነው እድሜህን አላህ ያርዝምልህና ሰዎችን ጺማቸውን የሚቋጥሩ ለዩልኝ يعني ለጉራ አጎል ለሆነ ለማይፈቀድ ጉራ ወይም ከሙሽሪኮች ጋር በመመሳሰል ወይም ደግሞ አይነና ሰለመከላከና ለመጠበቅ ተብሎ እነዚህን ሁሉ ያካትታል ይላሉ ዑለማዎች እንደዚሁም የጅማት ክርን የሰቀለና ያንጠለጠለ ይሄም ደግሞ ለምንድን አላማ ነው ለአይነና ስብሮ ማለት ነው ወይም ደግሞ በስቲንጃ ያደረገ የተጸዳዳ በኩበትና በመሳሰሉት የከብቶች ኩበትና የመሳሰሉት የተጸዳዳ እንደዚሁም በአጥንት የተጸዳዳ ከኔ እንዳልሆነ ንገረው ነገራቸው በማለት የረሱል ሰለላሁ ዐለይሂ ወሰለም ያደረ መልእክት ያስተላልፉትን ተመልክተናል እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃባዎች ይሄ ነበር አቋማቸው እርዝን በተመለከተ ማለት ነው አብዱላህ ኢብኑ ዐምር ወይም አብዱላህ ኢብኑ ዑመር አንድ ጊዜ ቤት ሲገባ ቤተሰቦቹ እርዝ ተጠቅመው አየ በጣም ነው የተቆጣው እኛኮ የአብዱላህ ቤተሰቦች ከሽርክ የጠራንን እንዴት ይሄን ተፈጽማላችሁ እንዴት ይሄን ታረጋላችሁ ብሎ በጣም ነው የተቆጣቸው አይ ምን አሉ በሽታ ነበረብን አይናችን ደም ያነባልና ስለዚህ አንድ ይሁዳዊ ሴት አለች መጣ ስታነብልን ወይም የሆነ ሰው የመጣ ሲያነብልን ያቆም ነበር አብዱላህ ኢብኑ ዑመር አልተቀበለውም ይሄ አይሆንም ማለት ይሄ የሸይጣን መጫወታ ነው ሸይጣን ነበር መጥቶ አይናችሁን የሚወጋው ልክ ያ ሰው እየሲያነብላችሁ ያቆማል ስለዚህ ይሄም ይፈቀድና የሚቻል አይደለም ከሽርክ የጠራችሁ ቤተሰቦች ናችሁና ይሄን ልታደርጉ አይገባም ብሎ በጠንካራ መልኩ ነው ያወገዛቸው ማለት ነው እንግዲህ ይህ ነገር እንደቀላሉ የሚታይ ነገር እንዳልሆነ የሚያስረዳንና የሚያሳየን ነው ማለት ነው ሰሃባዎች በጣም አጠንክረው በጣም ይሄን ነገር አበርትተው ያወግዙት ነበር طيب سلازي ود ارز كفلوچ نهيد اهون دمو انشاغر ارز لهولت يكفله هولت كفلوچ አሉት يمجمراو ني ما كان من القران كقران يهونون كقران يهونون بتملكته مما لتنا باي يكتب ايات من القران قران يتصافل كذا بهالا ለመዳኒትነት ወይም ደግሞ አይነና ሰለመከላከል ወይም ያለበትን ለማስወገድ ሲባል ይተከማል ይሄን በተመለከተ فقد اختلف العلماء في حكمه على قولين ይሄን ርዝን በቁርአን ጽፎ ማንጠልጠል ይቻላል ወሳይቻለም የሚል ሁለት ሐሳብ አላቸው ዑለማዎች ማለት ነው ትክክለኛው የትኛው ነው ከሚለው በፊት እስቲ ያሉትን ሐሳቦች የሰነዘሩ ሐሳቦችንና ሁለቱን የመጡ ሐሳቦችን እንመልከት የተወሰኑት ዑለማዎች ችግር የለውም ብለዋል من الصحابة والتابعين ይቻላል ያሉት عبد الله بن عمرو بن العاص كنيال እናታችን عائشة رضي الله عنها وارضاها እና ከዛ በኋላ ابو جعفر الباقر امام احمد باند قولاتቸው የተከለከሉ ያሳለፍናቸው ሐዲሶች ሽርክ የሆኑ ነገሮችን ይመለከታል በሚል ተክሰዋል ሌሎቹ ዑለማዎች ደግሞ عبدالله بن مسعود رضي الله عنه ابن عباس رضي الله عنه حذيفة عقبة بن عامر ابن عكيم او عكيم نبركتا من التابعين يا عبدالله بن مسعود تماريوچ امام احمد بن بليلا واقواماتو ودبها لا يمتو علماوچم اي تشالم يميلون ነገር እንደማስረጃ የሚለውን አቋም ወስደዋል የመጀመሪያዎቹ ይቻላል ችግር የለውም ብለዋል ሁለተኞቹ አይቻልም አይሆንም አይፈቀድም ብለዋል የሁለቱን ማስረጃ ስናነጻጽር والله اعلم አይቻልም የሚለው ማስረጃ የበለጠ ነው የሚሆነው ምክንያቱም ሐዲሱ የመጣው አጠቃላይ በመሆኑ የተነሳ ነው ይሄኛው የበለጠ ይሆናል ወይ ሚዛን ይደፋል የተባለበት ምክንያት አንደኛው የመጡት ማስረጃዎች አጠቃላይ ስለሆኑ ነው
ምንም የሚለይ ነገር የለም እንደውም አንድ ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ኢነ ሚን አርቃ ወቲወላ ወተማኢም ኢነ አርቃ ወቲወላ ወተማኢም ሽርኩን ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሩቃ ብላና ሩቃ ማለት ባለፈ ያሳለፍ ነው የሚደረግ በመነበብ የሚደረግ መንፈሳዊ ህክምና ነው የሚፈቀድና የማይፈቀድ እንዳለ በማስረጃዎች በግልጽ ተብራርቶ ተቀምጧል ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሩቃ አድርገዋል ሩቃ እንዲደረግ አዘዋል ሩቃም ተደርጎላቸዋል ይሄም ይቻላል የማይቻለው ደግሞ የተከለከለውን በግልጽ በሌላ ሐዲስ አስቀምጠዋል اعرضوا علي رقاكم رقاتهم اسمونيالو لا باس بالرقى ما لم يكن شركا شرك اسكال هنا جزي درس رقى بتادرغو شجر يلوم نو يالوت رسول صلى الله عليه وسلم ما لم يكن شرك شرك اسكال هنا درس شجر يلوم نو يالوت ارزن بتملكته جن يتنطل منم نجر يلم يتشال يالوت علماوت قران مدانيت نو يميلون اتقالاي ماسرجا መሰረት በማድረግ ነው ይሄን የተናገሩት ማለት ነው ነገር ግን እርዝም በተመለከተ ነጥሎ የመጣ ከቁርአን ጋር የተያያዘ ነገር የለምና መከልከሉ የተሻለና በላጭ ነው የሚሆነው ሁለተኛው ሰደድ ዘሪዓ ነው ወደ حرام የሚያዳርሰው ድልድይ መንገድ መዝጊያ ነውና فإنه يفضي الى تعليق ما ليس ذلك ما ليس كذلك ከዚህ ውስጥ ያልሆነ እንዲንጠለጠል ምክንያት ይሆናል ማጣራት እንዴት ይቻላል ማወቅ እንዴት ይቻላል ይሄ ነገር የማይታወቅ ነገር በመሆኑ የተነሳ መለየት ያስቸግራል እኔ በራሴ የገጠመኛል ብዙ ሰዎችም የሚገጥማቸው ነገር አንደርዝ አገኘንና ስነፈተው ሱብሃንአላህ እንደ አንደርዝ ላይ ቆሻሻ አብራችሁ ታገኛላችሁ አጥንት አብራችሁ ታገኛላችሁ ቁርአን ተብሎ ተጽፎ በወረቀት ላይ ተጽፏል ወረቀቱ ላይ ቁርአን ነገር አለው ያላህ ስሞች አሉት መሃል ላይ የማይታወቅ ነገር አለ በጣላሲም መልኩ የተዘጋጀ ነው ከዛ በኋላ ተጠቅለሏል ፕላስቲክ ተጠቅለሏል አንዳንዴ አዘክሙላህ ፈንዲያም ይጨምሩበት ጊዜ ያለ ቆሻሻ አንዳንድ አጥንት ነገር የቆሸሹ ነገሮች አብረው የሚታሰሩበት አጋጣሚ ያለነሰ አላህ ሰላመተ ወነጃ ይሄን የሚጽፉ ሰዎች አብዛኛዎቹ ከሽርክ ጋር ግንኙነት ያላቸው ከሽርክ ጋር የተያያዙ ናቸው በትክክል የተውሂድ አላህን ሱብሃነሁ ወተዓላ በመፍራት ላይ ብቻ የታጀቡ አይደሉም ሰዎችን ያታላሉ ብር በዚህ ይበላሉ ስንት አይነት ነገር ይሰራሉ ሌላው انه اذا علق فلا بد ان يمتهنه المعلق انه اذا علق انه كان تلتلت بتلهي صالات لا يتاثر شنتاتهم ليشنو ناي زي لي ليدرس يخلال بزو عينت شجروج يفطرحل شريعه وكاسقمطوم يرقى منجد وجنا هي سوتين لباچو بزي لا يندين تلتل يادغال بزي يتنسى نبيهم صلى الله عليه وسلم بحديثاتهم من علق تميمة فقد أشرك بلو بعموم تناقروال ارزن ينتلتل عقارتوال ويم ودزا يما عقارات هيدت تشقاقروال طبعا براسو يما سوقد چلو تعلو يما كلاكل چلو تعلو بلو كاسبه يهي شرك أصغر نو عفوا شرك الأكبر نو ميهونو ولتن يوكف الله يبلت أي منا يونو سلازي قرآن قرآن ارز ما انتلتل قرآن انصفو ما انتلتل يتكلكلنو يميلو በኋላ ላይ የመጡ ያብዛኛዎቹ ሰሃባዎች አቋም ነው እንዳየነው የታቢዑችም በኋላ ላይ የመጡ ዑለማዎች የደረሱበት ድምዳሜ ነው አሁን በተቀስናቸው ምክንያት የተነሳ ማለት ነው ይሄ መጀመሪያው ክፍል ነው ሁለተኛው ክፍል የተማይም አይነት ከቁርአን ውጪ ያለውና በሰዎች አንገት ላይ የሚንጠለጠል እርዝ ሊሆን ይችላል ከዛጎል የተሰራ ሊሆን ይችላል አጥንት ሊሆን ይችላል ቆዳ ሊሆን ይችላል ወዳሚነታለ ወልኹዩት ክር ሊሆን ይችላል ጫማ ሚስማር ሚያንጠለጥሏሉ የጅን ስሞች ጣላሲም የምንለው አለ እነዚህ ሁሉ محرم ለመሆናቸው በቁርጥ ዑለማዎች ሁሉ ተስማምተዋል ምንም አይነት ውዝግብና ኺላፍ የለም ሽርክ ይሆን እነዚህ ነገሮች ሚስማር ሚያንጠለጥሏል ብለና ጫማ ሚያንጠለጥሏል መኪና ላይ ምን ለጥፈው ቤትም ይሆን ሱቅ ላይ የሚሆን ልጆቻችን ላይ የሚሆን የትኛውም ላይ አይፈቀድም حرام نو نبي صلى الله عليه وسلم يا وقزم هناتهم بالفو درساتين بزو حديثاتين تملكتنا بتعام تنكارا نققر بتعام ادقنيا نققر يهين يادرق من يأكل ادقالين دال يا نبي عليه الصلاة والسلام تناقران النزي اندى سبب اندى مدانيت اندى كنين اندى شيروب من ناي مساس سلوت اندى سبب عدرقو متك من نزي النقروج اندى زينات توبلو ماسب تنشو شركنا ትልቅ ወንጀል ነው ማለት ነው ነገር ግን እነዚህ ነገሮች በራሳቸው የመከላከል አቅምና ችሎታ አላቸው የሚል እምነት ይዞ ከሆነ አንድ ሰው ይሄን የሚያደርገው ከእስላም የሚያስወጣ ተግባርን ሰርቷል ያ አላህ መልእክተኛም من تعلق شيئا
وكل اليه بلوال عند نجر لا يتنطلطل سو بزا عندي مكه عندي دغف يادرغال وفعلا ايتنال بزوم سمتنال ارز يتاسرباتو سوت ارزو لك ستبطس يموت ياكل نم ينفرافرو يموت ياكل نم يودقو ارز مبطس علبتنا بتليجن مبطس علبن سنن عندون بطسن ملسو 10 10 ميمطا كهونه تقم يلهو بدن باسامنن بدن باسردتن مبطس ينوربنا ولاجوج يلجوجاتشنن سلطاننا اقم يالو كسرو يالوتن سوت ارز مبطسنا امنتاچو ماستكاكل ينوربتان سعيد بن جبير رضي الله عنه رحمه الله عليه من التابعين من الى من قطع تميمه من انسان كان كعدل رقبه ياندن سو ارز يبطس سو عند باريان نصان داوتا يقطرلتالالو رواه وكيع وهذا عند اهل العلم له حكم رفي زينه حديث كنبي صلى الله عليه وسلم عندما متى تدرغون يقطروا كما انصار مكنياتهم سلا اجرنا ياورا اجر لا اجتهاد لي متى يتلم بقل استايتو تنستو عند سو يهل ينناغر ايتلمنا يامساسلو باريان باريان چانقا كبارنت نصا مالاقك ياغنيو مندنو يا اسات يا شرك چانقا سولاي ጫንቃው ላይ ተከምሮ ነበርና ያን እንዳነሳለት ስለሚቆጠር ነው ይሄ የግል አስተያየት የሚወሰድበት አይደለም እና እርዝን መበጠስ አስፈላጊ መሆኑን ያሳያል ነው طيب ሙስሊሞች ሩቃና ተማይም ሽርክያት ያለባቸው እርዞችና የመንፈሳዊ ህክምና የሚባሉትን በተመለከተ ምን አይነት موقف ሊኖረን ይገባል ከተባለ بعد ان وضحنا ان من الرقى والتمائم ما هو شرك شرك يهونو تكباراتوچ እንዳሉ ካብራራን በኋላ እኛ ያንዳንዳችን ምን ሊጠበቅብናል የሚለውን ማወቅ ይኖርብናል ነው አንደኛ ማንኛው ሙስሊም እምነቱን ማወቅ ግዴታ እንዳለበት ልንረዳ ይገባናል እምነታችንን የሚያበላሹ የሚበክሉ ነገሮችን ማወቅ ይኖርብናል ወይም እምነታችንን የሚያጓድሉ ነገሮችን فلا يتعاطى ما لا يجوز من الادوية اما يفقدوا መድኃኒቶችን መውሰድ የለበትም አንደሰው በተለይ ከእምነት ጋር የተያዙ አቂዳን የሚያበላሹ ለሽርክ የሚያጋልጡ ከሆነ وعليه በዚህም ይሄን በመሰረት በማድረግ ማንኛውም ምን ያዋቂ ነኝ አነብልሃለሁ መንፈሳዊ ህክምና ሰጠልሃለሁ ጅንህን አላጥልሃለሁ የሚለው ሰው ጋር ሄዶ በቀላሉ መቅባት እንደሌለብን መጠንቀቅ እንደሚኖርብን እንደዚህ አይነት አታላዮችን ማጋለጥ እንደሚኖርብን መሸሽ ይጠበቅብናል ሲሞች እምነታችን ርካች አይደለም እምነት ውድ ነገር ነው ለማንኛውም ሰው አሳልፈ መስጠት የለብንም አው በበሽታ ልንሰቃይ እንችላለን ሐላልና ሙባህ የሆኑ ግልጽ የሆኑ መንገዶች አሉ ያንንም መጠቀም መቻል አለብን በጅን ለክፍት አደጋ ውስጥ ልንወድቅ እንችላለን ብዙ ወንድሞች እህቶች ይወድቃሉ እና ታባቶች خلاص الله مفرات እምነትን ማስተካከል ራስን ማስተካከል الله የፈቀደውን መንገድ የቁርአን የሐዲስ የዱዓ መንገድ አለ ምንም ወጪ የማይጠይቅ ራሳችን ምናደርገው ሰንፈን የበለጠ ምን ሰንፍ ከሆነ የበለጠ ችግር ውስጥ ነው ምንወድቀው ጥንቃቄ ማድረግ ይኖርብናል ለመታከም እንኳን ከፈለግን ሚቀራልን ሰው ካስፈለገን እምነቱን አይተን እልትዛሙን አይተን ሶላት በአግባቡ ይሰግዳል ወይስ አይሰግድም ከሰዎች ጋር ያለ ግንኙነት ምን ይመስላል አላህን ይፈራል ወይስ አይፈራ ወንድና ሴትን ይቀላቀላል ወይስ አይቀላቀልም ከሰውዬ ተገለል ይላል ወይስ አይልም የሚለውን አይተን ስናበቃ አስተውለን መሆን መቻል አለበት እምነት ውድ ነው ያካል በሽታ መጨረሻ ሞት ሊሆን ይችላል የእምነት በሽታ ግን ዘላለማዊ ቅጣትን የሚዳርገን ስለሆነ ጥንቃቄ ማድረግ ይኖርብናል الله سبحانه وتعالى بسمانه وتتقاميه يادرغن يا ايانو الحق عند حق انت ترتن سنا بقى لمكتل باطل اندمو اند باطل انت تغنزبن سنا بقى لمراقنا لمكلكل الله يبقان هذا والله تعالى اعلى واعلم وصلى الله وسلم على نبينا محمد وعلى اله وصحبه وسلم والسلام عليكم ورحمه الله وبركاته